kırılabilirim. Gecenin seni kadar ne çendim adı tekrar. Kuratına aregin, tıkkına molici. Bir çöğütün adırat, bu betin hangiçi. Güzünce... ሰላም ወዲ ተመልካቾች ዛሬም ተመልሼ መጥቻለሁ እንግዲህ ባለፈው ላይ ንግድ ባንክ ላይ ቪዲዮ ሰርቻለሁ አሁን ተመልሼ የመጣሁበት ምክንያት አለ እዚህ ላይ እንደምታዩት ኢትዮጵያ ንግድ ባንክ ባንክ ትሬኒ ባለፈው ላይ ያወጣውን በድጋሚ ያወጣውታል ማለት ነው እሱንም እንግዲህ ዛሬ ያሳያችኋለሁ ማለት ነው ስለዚህ ምንድነው እዚህ ጋር አመዘጋገቡ እንደምታዩት ለዩቲዩብ ኒው ቲዩብ ላይ የሚለው ላይ ታገኙታላችሁ እንትኑን ሙሉ መረጃውን ማለት ነው ከ እና ቢ ሰኞ ማለት ነው ዛሬ ጳጉሜ 1 ነው በእኛ በፈረንጆች 6 ነው ስለዚህ ዛሬ እኔ ለምሳሌ 6 ላይ ነው በዛሬው ለት ሲተገኙት ማለት ነው ስለዚህ ይሄን እና ያለን ግን በዋናነት ቪዲዮ ሰርቻለሁ ያንን ቪዲዮ ይውት ይሄንን ተመልሽ እንድሰራ ያደረገኝ ደግሞ እዛ ኮሜንት ላይ ተጻፋለ ያ ኮሜንት ምንድነው የሚለውን እንየውና ከመጀመሪያው ጀምሬ እስከ መጨረሻው ስቴፑን ያያየን እንሰራለን ማለት ነው ዛሬ ያሳያችኋለሁ በድጋሚ ማለት ነው ስለዚህ ኮሜንት ላይ ምን ይላል መሰላችሁ ባለፈው ከለቀቁት ቪዲዮ ላይ ለምሳሌ የነበረ የለቀቁት ይሄንን ንክፈታውና ምን እንደሚል እንየው ባለፈው እንግዲህ ከመጀመሪያው እስከ መጨረሻው ለቅቅ ያለው ግን ኮሜንት ላይ ምን ብሎ እንደተጻፈልኝ እናንብውና እዚህ ላይ እንደምታዩት ኢትዮ ቴክ ኮሌጅ የሚል ዩቲዩብ ቻናል ይሁን እንግዲህ አላቀም ስለዚህ የባንክ ቤት ተላላኪ የሚለውን በ10ኛ ክፍል አፕላይ የሚያደርጋውን አሳየን ይሄ ብዙ ቪዲዮ ተሰርቶበታል የተቸገርን እሱ ነው ይላል ስለዚህ በዋናነት ኢትዮ ቴክ ኮሌጅ ዛሬ ላንተ መልስ ይጀልበታለሁ ማለት ነው ለሌሎቻችሁም እንዴት አፕላይ እንደሚደረግ አንድ ባንድ እና ያለን ማለት ነው ሌላኛው አረ ወንድሜ ሁሉንም ፕሮሰስ ጨርሼ ለማለት ነው ጨርሼ አፕላይ ማድረግ ላይ እንቢ አለኝ ይሄንንም ላንተ መልስ ይጀልበታለሁ ምንድነው የዚህ በኋላ ስንሰራው ታዩታላችሁ ሁላችንም የሁላችሁም መልስ ነው የሁላችሁም ጥያቄ ነው መጨረሻ ላይ ሁሉንም ፕሮሰስ ጨርሳችሁ አፕላይ ስትተርጉት እንቢ የሚላችሁ ሰዎች አሁን የዚህ ጥያቄ በቃ ነገው የሚል ማለት ነው የሱት ጥያቄ ለሁላችሁ የሁለታችሁም ኮሜንት ለሌሎቻችሁም ይመልስ ይሆናል ማለት ነው ስለዚህ እኔም እንግዲህ ባለፈው ላይ ኮሜንት ላይ ጽፍ ያላችኋለሁ ሌላኛው ዝላይ ሳውዳት የሚል አረ ምንም ኮኔክት አያረግም እሱን ምን አደርግበት ወይ ካለ እባክህ አትነግረኝ ይላል ስለዚህ ይሄንን በሙሉ ለእናንተ ይጀላችሁ መጥቻለሁ ማለት ነው በተለይ እዚህ ጋር ኢትዮቴክ ምርጫ ላይ ነው የሆነ ምንበርጥበት አለ እሱ ላይ ስንደርስ በኋላ አሳያለሁ ለሁላችሁም እናየዋለን ከሱ ላይ ነው የተሸወዳችሁበት ሁላችሁም የተሸወዱበት አንድ ዋና የሚባል ፓርት አለ እሱ ላይ ስንደርስ እናያለን ማለት ነው ስለዚህ እነዚህንና ሌሎችን ጥያቄዎች ይጀመጥቻለሁ ማለት ነው እናንተ ከመጀመሪያው እስከ መጨረሻው ተከታተሉ በየካፌው የዳችሁ ብር የከፈላችሁ አፕላይ ከምታደርጉ እናንተ በራሳችሁ በስልካችሁ ሊሆን ይችላል እንዲሁም በኮምፒውተራችሁ አፕላይ ማድረግ የምትችሉበትን ነገር ነው ዛሬ ማሳያችሁ ከዛ በፊት ግን እዚህ ላይ ታች ቪዲዮዋ ላይ ሰብስክራይብ ምትለዋ ቀይ ከሆነች ሰብስክራይብ አላደረጋችሁ ማለት ነው ሰብስክራይብ ምትለዋ አንኩ ከዛ በመቀጠል የደወል ምልክቷን አንዴ ተነካላችሁ ማለት ነው ያ ማለት እኔ መለቃቸው ቪዲዮዎች ሁሌም እናንተ በኖቲፊኬሽን መልክ በየሰከንዱ ይደርሳችኋል ማለት ነው ስለዚህ እንደዚህ ካደረጋችሁ ቤተሰቡናችኋል ማለት ነው ወደ ቪዲዮ እንሄዳለን ማለት ነው እናንተ ከመጀመሪያው እስከ መጨረሻው ተከታተሉ ግልጽ በሆነ አቀራረብ አሳያችኋለሁ ማለት ነው ሶ እንግዲህ ሊንኩን ወይም የተለቀቀውን ኢትዮጵያ ንግድ ባንክ ላይ የተለቀቀውን ማስታወቂያውን የትም ቦታ ልታገኙት ትችላላችሁ ከኔ ጋር ዝም
ቴሌግራም ላይ ለቅቄዋለሁ፣ እሱ ላይ ማግኘት ትችላላችሁ። ስለዚህ በየአልፋቤታችሁ ለምሳሌ ዛሬ እኔ ይህን ቪዲዮ የሰራሁት በፈረንጆች በስድስት ነው ማለት ነው። ኤ እና ቢ ነው ዛሬ መሙላት የምችሉት። ስለዚህ ምንድን ነው የምታደርጉት? እዚህ ላይ ሊንኩ አለ። ኢንተረስትድ ኤንድ ኳሊፊኬሽን አፕሊካንትስ ሹድ አፕላይ ስሩ ሲቪ ኬረር ዌብሳይት ይላል። ይህንን ኮፒ አድርጋችሁ ወስዳችሁ በየትኛውም ብራውዘር ላይ ኮፒ ታረጉታላችሁ። ለምሳሌ ኮፒ ይህንን ኮፒ እናደርግና ኮፒ አድርገን ለምሳሌ እኔ ክሮም ነው የምጠቀመው። እንደዚ አድርጌ እንደዚህ ያደረግኩና ፔስት አድርጎት ማለት ነው፣ ቀጥታ ይሄንን ያመጣልኛል ማለት ነው። እንደዚህ ሲያመጣልኝ ምንድን ነው የምናደርገው? ለመጀመሪያ ጊዜ ከሆነ ሳይን አፕ ብለን ወይም መመዝገብ አለብን፣ ክሬት ማድረግ አለብን ማለት ነው። ከዛሬ በፊት ግን የተመዘገባችሁ ከሆነ እዚህ ጋር ኢሜይላችሁና ፓስዋርዳችሁን አስገብታችሁ መግባት ትችላላችሁ ማለት ነው። እዚህ ላይ እንደምታዩት ኢሜይል እና ፓስዋርድ አለ። ስለዚህ ለመጀመሪያ ጊዜ ከሆነ ግን ሬጅስተር ለማድረግ ከሆነ እዚህ ጋር ሬጅስተር ቱዴይ የምትለው አንቺን ክሊክ ታደርጋላችሁ ማለት ነው። እንደዚህ ስታደርጉ ይመጣላችኋል። ኢሜይል እና ላስት ኔም ይላል፣ ፈርስት ኔም ይላል። ስለዚህ እዚህ ጋር ላስት ኔም ማለት የአያታችሁን ስም ነው የምታስቀምጡት። ፈረስት ኔም ደግሞ የራሳችሁን ስም ነው። ሚድል ኔም የአባታችሁ ስም ነው። በኋላ ስትደርሱበት አሳያቸዋለሁ። ከዛም ቀጠል እዚህ ላይ ፓስዋርድ አለ። ፓስዋርዳችሁን የራሳችሁ ፓስዋርድ፣ የጂሜል አካውንት ካላችሁ የዛን ፓስዋርድ ማድረግ ትችላላችሁ። በአዲስም ከሆነ እዚህ ላይ የራሳችሁን ፓስዋርድ ክሬት ማድረግ ትችላላችሁ። ከዛ ፓስዋርዱን የመጀመሪያውን የሰጣችሁትን ኮንፊርም ፓስዋርድ የሚለው ላይ ደግማችሁ ማስገባት ነው ማለት ነው። ስለዚህ እንደዚህ አድርጋችሁ መመዝገብ ትችላላችሁ። አሁን መዘጋገቡ እንደዚህ ነው፣ በቃ ቀላል ነው። ስለዚህ እንደዚህ ካደረጋችሁ በኋላ በቃ ተመዝግባችኋል ማለት ነው። እስካሁን ያለው ግልጽ ነው ብዬ አስባለሁ። ምንም እንትን የሚላችሁ ነገር የለም። ስለዚህ እኛ ምንድን ነው የምናደርግ? አሁን እኔ ሁላችሁም እንግዲህ ሬጅስተር ያላደረጋችሁም ሬጅስተር አድርጋችኋል ብለን አስበናል። ከዛሬ በፊትም ሬጅስተር ያደረጋችሁ እዚህ ላይ ሎጊን ብለን እንገባለን ማለት ነው። ፓስዋርድ ኢሜይል እና ፓስዋርድን አስገባለሁ፣ ወይም የእናንተን ኢሜይል እና ፓስዋርድ ታስገባላችሁ ማለት ነው። ስለዚህ እዚህ ጋር ፓስዋርድን ኢሜይልን አስገብቻለሁ፣ እዛ ሎጊን ብለዋለሁ ማለት ነው። አሁን ቀጥታ ሎጊን አድርጌያለሁ ማለት ነው። አሁን እስካሁን ያለው ግልጽ ነው፣ ምንም እንትን የሚላችሁ ነገር የለም። ሎጊን አደረግን። ለምሳሌ ባለፈው ላይ አፕላይ ያደረጉት ነው ይሄንን ያመጣልኝ ማለት ነው። ስለዚህ ምን እናደርጋለን? ከዚህ ጋር ማይ አካውንት ላይ እንገባለን። ማይ አካውንት የሚለው ላይ ይታያችሁ ከሆነ ጄኔራል፣ መጀመሪያ ሆም አለ፣ ጆብስ የሚላለ፣ እሱም በኋላ ነው የምናየው። ጄኔራል ይላል፣ ማይ አካውንት ይላል። ስለዚህ ማይ አካውንት የሚለው ላይ እንገባለን። ማይ አካውንት የሚለው እንንካ። ስለዚህ ማይ አካውንት የሚለውን ስነካ እኔ ጋ ይሄ ነው የመጣው። ይታያችሁ ከሆነ ላይ ከላይ ጀምረን እንሂድ። ለእናንተ ግልጽ እንዲሆንላችሁ ፐርሰናል ኢንፎርሜሽን የሚላለ፣ ኳሊፊኬሽን ኤንድ ስኪል የሚላለ፣ ፕሪፈረንስ ሎጊን ኢንፎርሜሽን። እነዚህ ኳሊፊኬሽን ኤንድ ስኪል እና ፐርሰናል ኢንፎርሜሽን። አሁን ፐርሰናል ኢንፎርሜሽን ላይ ነን። የእናንተ ይሄ ባዶ ነው የሚመጣላችሁ። ፈረስትን የሚለው ላይ የራሳችሁ ስም ታስቀምጣላችሁ። ፋዘርን የሚለው ስማችሁን ታስቀምጣላችሁ። ግራንድ ፋዘርን የሚላል እዚህ ያስቀምጫለሁ። ኢሜል አድሬስ ወዚህ ጋር አስቀምጫለሁ እንደምታዩት። ስለዚህ እናንተ እዚህ ላይ በሙሉ እንደዚህ ኢንፎርሜሽኖች ታስገባላችሁ። እኔ ሴቭ ስላደረኩት ነው፣ ከዛሬ በፊት ቅድም እንደነገርኳቸው አፕላይ ስላደረኩ ነው። ስለዚህ እነዚህ በሙሉ ፐርሰናል ኢንፎርሜሽን ታስገባላችሁ ማለት ነው። ስለዚህ ፈርስት ኔም ስማችሁን አስቀምጣላችሁ፣ ፋዘር ኔም ታስቀምጣላችሁ፣ ግራንድ ፋዘር ኔም ታስቀምጣላችሁ። ከዛ ወረድ ብላችሁ ሶርስ ዲቴልስ ምትላለች፣ ሶርስ ብላ ይሄ ለእናንተ ዳሽ ሊሆን ይችላል። ስለዚህ ክሊክ ስታደርጓት እዚህ ላይ ኤጀንሲ፣ ሲቪ ኬረር ሳይት፣ ኢምፕሎይ ሪፈራል፣ ሰርድ ፓርቲ ሳይት የሚላል። ስለዚህ ሲቪ ኬረር ሳይት የምትለዋን ትመርጣላችሁ ማለት ነው። ሲቪ ኬረር ሳይት የምትለዋን ከመረጣችሁ በኋላ ይህንን ጨረስን። ለዚህ ላይ ኤግዛምፕል ኢፍ ዩ ሳው አወር ኢን ኤ ኒውስፔፐር ዊች ኒውስፔፐር፣ የት እንዳገኛችሁት ያገኛችሁ ሶርሱን ማስታወቂያው የት እንዳገኛችሁ ነው። ስለዚህ ሲቪ ኬረር ሳይት ብላችሁ ሞር አድቫንስድ የሚሆነው ይሄን እንድታረጉት አሪፍ ነው። ኒውስ ፔፐር ማርክ ትችላላችሁ።
ስለዚህ እነዚህ የዚህ ከተመረጡት ውስጥ እናንተ የትኛውን ነው ማድረግ የምችሉት? ይችን ሲቢ ኬረር ሳይት አድርጋችሁ ትሄዳላችሁ። ከዛ መቀጠል ምንድን ነው አድሬስ የሚላለ አድሬስ፣ እዛ ካንትሪ የሚለውን ራሱ ይሞላዋል። ኢትዮጵያ ውስጥ ስለሆነ ካንትሪ የሚለውን ኢትዮጵያ እንላለን። ሪጅን ሲቲ አድሚን ይላል። እኔ ለምሳሌ አዲስ አበባ ነው ያለሁት፣ እናንተ አዳማ ሊሆን ይችላል። ያላችሁበትን መሙላት ትችላላችሁ። ባህር ዳር ሊሆን ይችላል፣ ሐዋሳ ሊሆን ይችላል። ኤኒዌይስ ያላችሁበትን ከተማ መሙላት ነው። እኔ ለምሳሌ አዲስ አበባ ነው ያለሁት፣ አዲስ አበባ ብዬ ሞላሁትኝ። ስለዚህ ዞን ሳብሲቲ ይላል። ዞን ሳብሲቲ ያላችሁበትን ለምሳሌ እኔ ኮልፌ ነው ያለሁት፣ ኮልፌ ቀራኒዮ እዛ ወረዳ ይላል፣ 14 ይላል። ስለዚህ ሀውስ ናምበር እንደ ይሄ ኦፕሽናል ነው፣ ማስገባት ማለት ማስገባት ትችላላችሁ። ፖስታል ኮድ ካላችሁ እዚህ ላይ ማስገባት ትችላላችሁ፣ ይህም አለማስገባት ትችላላችሁ። በዋናነት እንደዚህ ነው መሙላት ያለባችሁ። ይሄ ኦፕሽናል ነው፣ ምንም አያስፈልግም። ማስገባትም አለማስገባትም ትችላላችሁ፣ የቤት ቁጥር ምናምን። ስለዚህ ዋናው ቴሌፎን ሞባይል ናምበር፣ ይሄ ግዴታ ማስገባት አለባችሁ። ቴሌፎን ወይም ሞባይል ናምበር ግዴታ መግባት አለበት። ምክንያቱም እናንተ ለዛ ለአፕላይ ላደረጋችሁት ነገር ብትመረጡ ኮንታክት ብታደረጉበት በስልካቸው ነው የሚደወልላችሁ፣ በስልካቸው ወይም ደግሞ ሚሴጅ ሊልኩላችሁ ይችላሉ። ስለዚህ ስልካችሁን በጥንቃቄ ማስገባት አለባችሁ ማለት ነው። ከዛ ሌላኛው ምንድን ነው ኮንቴክስት ሲቢ ሪከርዲንግ አድሬስ ይላል። ችግር የለውም። እዚህ ጋር አሁን ፕሬፈራል ሎኬሽን ኦፍ ወርክ ይላል። እዚህ ላይ የምትሰሩበትን ወይም እዚህ ጋር ሰርች አድርጋችሁ ማምጣት አለባችሁ። እናንተ እዚህ ላይ ብታስገቡት እናንተ በራሳችሁ ጽፋችሁ ያስገባችሁት፣ ከዛ መጨረሻ ላይ ስትደርሱ የሆነ ኤረር ያመጣባችኋል። ስለዚህ እናንተ ምንድነው ማድረግ ያለባችሁ? በዋናነት እዚች ላይ ጥንቃቄ ማድረግ አለባችሁ። ፕሪፈራል ሎኬሽን ኦፍ ወርክ የሚለው ላይ እዚህ ላይ ሰርች አድርጋችሁ ማምጣት አለባችሁ ማለት ነው። ይህን ላጥፋውና እዚህ ላይ ጥንቃቄ ማድረግ አለባችሁ። ጥንቃቄ ማድረግ ያለባችሁን በዋናነት የምነግራችሁ በኋላ ፌል ስለሚያደርግባችሁ መጨረሻ ላይ ቅድም አይታችሁት ከሆነ ኮሜንቱ ላይ የተጻፈውን አንደኛውም ይሄ ኤረር ነው፣ ሌላኛውም ወደፊት ስንደርስበት ታዩታላችሁ ማለት ነው። ስለዚህ እዚህ ላይ በዋናነት ማየት ያለባችሁ በራሳችሁ መጻፍ የለባችሁ። ምንድን ነው ማድረግ ያለብን ካላችሁ እዚህ ላይ ሰርች የምትላለች፣ ሰርች የምትለዋን መንካት አለባችሁ ማለት ነው። ሰርች የምትለዋን ስትነኩ እዚህ ላይ ይመጣላችኋል። ስለዚህ ከዚህ ላይ ትጽፋላችሁ ያላችሁበት፣ ለምሳሌ አዲስ አበባ ልበለው እና ወይም እዚህ ላይ ዝም ብዬ ጎ ልበለው ማለት ነው። ሳጽፉ ምንም ሳታደርጉ ጎ ትሉታላችሁ። ምንም ሳጽፉ ዝም ባዶውን ጎ ስትሉት ሊስት ይመጣላችኋል። ከዛ ውስጥ ነው እናንተ መምረጥ ያለባችሁ። ግልጽ ነው ብዬ አስባለሁ። አሁን እዚህ ላይ ኤረር ስለሚያመጣችሁ በጣም ጥንቃቄ ማድረግ አለባችሁ። ቅድም ኮሜንት ላይ የሚተጻፈው አንደኛው ይሄ ነው ኤረር የሚያመጣባችሁ። ስለዚህ እናንተ በራሳችሁ እዚህ ላይ አሁን ካሳያችሁ ላይ መጻፍ የለባችሁም። አሁን ባሳየኋችሁ መንገድ ስቴፑን እየተከታተላችሁ መሄድ አለባችሁ ማለት ነው። ስለዚህ እዚህ ላይ የምትሰሩበትን ቦታ የት ቦታ ነው መስራት የምትፈልጉት የሚለውን እናንተ መምረጥ አለባችሁ። እዚህ ዳታ ቤዝን ላይ የራሳችሁ ዳታ ቤዝ ነው። እዛ ከዳታ ቤዙ ውስጥ ላይ ካልመረጣችሁለት እናንተ የምታስገቡት ላይ ባጭሩ ብታስገቡም መጨረሻ ላይ እሺ አይላችሁም። ስለዚህ ጥንቃቄ አድርጉ ብላችሁ እዚህ ላይ ነው በዋናነት ሶ እዚህ ላይ እንግዲህ አዳማ ዲስትሪክት ከሆነ የምትፈልጉት አዳማ፣ ባህር ዳር ዲስትሪክት፣ ደሴ ዲስትሪክት፣ ድሬዳዋ ዲስትሪክት፣ ይሄ የራሳቸው ዳታ ቤዝ ላይ የተቀመጠ። ስለዚህ ከራሳቸው ዳታ ቤዙ ውስጥ ላይ አለው ላይ መምረጥ አለባቸው። ስለዚህ ኢስት አዲስ አበባ ዲስትሪክት ይላል፣ ጎንደር ዲስትሪክት፣ ሐዋሳ ዲስትሪክት፣ ጅማ ዲስትሪክት፣ መቀሌ ዲስትሪክት እያለ እንደዚህ ይቀጥላሉ ማለት ነው። ከዚህ ውስጥ ከሌለ ሌላኛው የምታደርጉታላቸው እዚህ ላይ ይኸው ኔክስት የሚላለ ኔክስት የሚላል እዚህ ላይ ኔክስት የሚለውን ነክታችሁ መምጣት ትችላላችሁ። ይኸው ኖርዝ አዲስ አበባ ዲስትሪክት፣ ሻሸመኔ ዲስትሪክት፣ ሳውዝ አዲስ አበባ ዲስትሪክት፣ ዌስት አዲስ አበባ ዲስትሪክት፣ ወላይታ ሶዶ ዲስትሪክት፣ እነዚህ እንደዚህ አሉ። ስለዚህ
እንደዚህ ያረጋችሁ መብራት ትችላላችሁ። ስለዚህ ለምሳሌ ይሄንን አንዱ ልብረት ኖርዝ አዲስ አበባ ዲስትሪክት እኔ አዲስ አበባ ስላለውኝ ሳውዝ አዲስ አበባ የሚለውን መምረጥ እችላለሁ፣ ዌስት አዲስ አበባ የሚለውን መምረጥ እችላለሁ። ስለዚህ እዚህ ላይ አንዱን መምረጥ ስለምችል ችግር የለውም። ይህንን ክሊክ ላድርገውና ወይም እዚህ ላይ ዳብል ክሊክ ማድረግ እንችላለን። ይኸው አያችሁት አለ ዌስት አዲስ አበባ ዲስትሪክት። ይኸው ዳብል ክሊክ ሳደረገው እዚህ ላይ አመጣልኝ ማለት ነው። እዚህ ላይ ጥንቃቄ አድርጉ፣ አደራ አደራ። ይሄ በጣም ወሳኝ ስለሆነ ማለት ነው። ሌላው ላይ ኤረር አያመጣም፣ ይሄ ግን በጣም ወሳኝ ስለሆነ እዚህ ላይ ዳታ ቤዛቸው ላይ ያለው ላይ መምረጥ አለባችሁ ማለት ነው። በቀጣይም ስንሄድ አሁንም ሌላ ፊልዳችሁ ላይ የሚጠይቃለ ዳታ ቤዝ ላይ የምትመርጡበት ልክ እንደዚህ ማለት ነው። ስለዚህ እንደዚህ ካደረግን በኋላ እዚህ ላይ ዝቅ ስትሉ ፎን ናምበር ኤንድ ዲስትሪክት የሚላለ ፎን ታይፕ ይላል፣ ሆም ሞባይል። ስለዚህ እኔ ሞባይል የሚለውን ነው ሞባይል የሚለውን መረጥኩኝ። ይኸው ስልኬን አስገብቻለሁኝ። የቤት ካላችሁ የቤታችሁን ማስቀመጥ ትችላላችሁ፣ ሌሎች። ስለዚህ ከዚህ ላይ ይሄን ስልካችን ካስገባን በኋላ እዚህ ላይ ይችን ክሊክ እናደርጋለን። የሚደውልላችሁ በስንተኛው ነው? አሁን ኤኒት ነው? ዳይ ነው? ኤቭሪ ኢቪኒንግ ነው? ኢቪኒንግ ኤንድ ዊክንድ ነው? በየትኛው ሰዓት ይደውልላችሁ ነው የሚለው። ስለዚህ እናንተ በማንኛውም ሰዓት ይደውልልኝ ነው ማለት ያለባችሁ፣ ኤኒ። ስለዚህ ኤኒ የምትለዋን መረጣቸው ማለት ነው። እስካሁን ያለው ግልጽ ነው ብዬ አስባለሁ። ምንም እንትን የሚላችሁ ነገር የለም። እሺ ከዛ ዶክመንት የሚላለ እኔ እንግዲህ አስገብቻለሁ፣ ባለፈው ያስገባሁት ነው። እዚህ ላይ የእናንተ ባዶ ነው ሆኖ የሚመጣላችሁ። እኔ እዚህ ላይ ስላስገባሁኝ የሚያስፈልጋችሁ እንግዲህ ምንድን ነው፣ እዚህ ላይ ዶክመንት የሚያስፈልጋችሁ የስምንተኛ ክፍል ያስፈልጋችኋል፣ እንዲሁም የተመረቃችሁበት ያስፈልጋችኋል ማለት ነው። ስለዚህ እነሱን ማስገባት አለባችሁ ማለት ነው። እዚህ ላይ እኔ ስላስገባሁኝ ለማስገባት ምንድን ነው እዚህ ላይ አድ አናዘር ዶክመንት የሚላለ። ስለዚህ እሷን ክሊክ ስታደርጓት ይችን ክሊክ ስናደርጋት ዶክመንታችን ካለበት ቦታ ፈልገን እናስገባለን ማለት ነው። ለምሳሌ እኔ አንድ ላስገባና ላሳያችሁ። ከዛ በፊት ግን ይሄንን ያስገባችሁትን ሴቭ ማለት አለባችሁ። ይህንን ሴቭ እናድርገው እና ሴቭ እናድርገው። እዚች ሴቭ የምትላለች ይኸው ኮንፎርሜሽን ዩ አር አካውንት አዝቢን አፕዴትድ ሆኗል። ስለዚህ አሁን ያስገባሁት በሙሉ አፕዴት ሆኖልኛል ማለት ነው። ስለዚህ ሴቭ የምትለው እንዳትረሱ። እዚህ ላይ መጨረሻ ላይ ያለች እዚህ ላይም አለች። ይኸው ሁለተኛ ሁለት ላይ ያለ ሴቭ የምታደርጉበት ቦታ ማለት ነው። እዚህ ላይ ያለ መጀመሪያው ስክሮል አላችሁ ወደታች ሴቭ የምትላለች። ስለዚህ እሱ ላይ ሴቭ አድርጋችሁ ይኸው ኮንፎርሜሽን ዩር አካውንት አዝቢን አፕዴትድ ሁሏል እያለኝ ነው። ወይም ለእናንተ ገጽ እንዲሆንላችሁ ይህንን በሙሉ ድሌት ላርግና ሌላ ላስገባ ማለት ነው። ይህንን ድሌት ላርገው። እሺ ሁሉንም ድሌት ማድረግ አለብኝ። ድሌት ኦኬው አሁን ድሌት አድርጌዋለሁ፣ ባለፈው ያስገባሁትን። ስለዚህ ድሌት አድርጌያለሁ። አሁን የእናንተም እንደዚህ ነው የሚመጣላችሁ። ስለዚህ አሁን ገና የት ላይ ነን ያለ ነው? ፐርሰናል ኢንፎርሜሽን ላይ ነን ያለ ነው። ስለዚህ ከዚህ ላይ አድ ብለን ዶክመንታችንን እናስገባለን ማለት ነው። አድ እንበልና እዛ እንደዚህ ይመጣላችኋል። ስለዚህ ቹዝ ፋይል ይላል። እዚህ ላይ ፋይላችሁን በነገራችን ላይ እዚህ ላይ ማስገባት የምትችሉት በምንድን ነው? በወርድ እና በፒዲኤፍ ነው። በወርድ እና በፒዲኤፍ መሆን አለበት ማለት ነው። እኔ በ
ፒዲኤፍ ነው ያስቀመጥኩት። እንግዲህ በጄፒጂ እና ወይም ምንድን ነው ኢሜጁን ማስገባት አትችልም፣ አይቀበላችሁም። የሚቀበላችሁ ምንድን ነው እዚህ ላይ እንትኑ ላይ ማየታችሁ ከሆነ ላሳያችሁ። አንድ ከፍቼ እዚህ ላይ መጨረሻ ላይ የት ላይ መሰላችሁ? እዚህ ጋ ኦል ዶክመንትስ ሹድ ቢ ስካንድ ኢን ፒዲኤፍ ኦር ዶክስ ይላል። ስለዚህ ኦንሊ ነው የሚለው፣ አያችሁት አይደል? በዚህ በሁለቱ ብቻ ነው አፕላይ ማድረግ የምትችሉት። እዚህ ላይ ኢንስትራክሽናቸውን ማንበብ አለባችሁ። ስለዚህ በሁለቱ አንድ ወይ በፒዲኤፍ ወይም በወርድ አድርጋችሁ ነው ሊቀበላችሁ የሚችለው። ስለዚህ እኔ ለምሳሌ ስምንተኛ ክፍል እንዳስገባ ስምንተኛ ክፍል ስለሚያስፈልገን ስምንተኛ ክፍል እንዳስገባ እሺ፣ ዲስክሪፕሽን ይላል ግሬድ ይህን ላስገባ። እሺ እንደዚህ አር እያስገባው ማለት ነው። ዲስክሪፕሽን የስምንተኛ ክፍል ስለሆነ ይህን ያስገባው። ፋይል ታይፕ ስምንተኛ ግሬድ ሰርተፍኬት ይላል። ስለዚህ እንደዚህ ካረኩ በኋላ አፕሎድ የምትለዋን ክሊክ አረጋለው ማለት ነው። አፕሎድ ስለዚህ ይኸው አንድ አስገባው ማለት ነው። አሁንም ለመጨመር ሌላ ይህንን አድ የምትለው አነካለውኝ ቹዝ ፋይል ላለው። እሺ ኦኬ። ስለዚህ እኔ የቢኤ ዲግሪን ነው የማስገባው ማለት ነው። ይህንን አስገባለው አድለዋለውኝ። እሺ ዲስክሪፕሽን ይላል እንደ ቅድመውን እናስገባለን። ቢኤ ዲግሪ አልኩትኝ። ኦኬ እሺ ኤዱኬሽናል ሰርተፊኬት አልኩትኝ። እሺ አሁንም እንደቀድሙ አፕሎድ የምትለዋን እንነካለን ማለት ነው። አፕሎድ ይኸው ዶክመንት ሀዝ ቢን ሰክሰስፉል አፕሎድ ሆኗል አለኝ። እሺ ሁለት አስገባ፣ አሁንም ተጨማሪ አስገባለሁኝ። እንደዚህ እያደረጋችሁ ማስገባት ነው በቃ። እሺ ኦኬ ስለዚህ እዚህ ጋር እንግዲህ ኤክስፒሪያንስ ሌተር አለ። የስራ ልምድ ካላችሁ ኤክስፒሪያንስ ሌተሩን እንደዚህ ማስገባት ትችላላችሁ። በዚህ መንገድ ማስገባት ነው። ስለዚህ እንዴት አፕሎድ እንደምናደርግ እስከዚህ ካሳየዋችሁ በቂ ነው ማለት ነው። ስለዚህ ቪዲዮ እንዳይረዝም አሰልች እንዳይሆንባችሁ ለእናንተም እንደዚህ እያደረጋችሁ ማስገባት ነው ማለት ነው። ስለዚህ አሁንም አፕሎድ እለዋለሁ። ያው አሁን አስገብቶልኛል፣ ሶስት አስገብቻለሁ። ሌላ አሁንም እጨምራለሁ። እሺ ኦኬ ሌላ አዘር ዶክመንት ካላችሁ እንደዚህ ማስገባት ትችላላችሁ ማለት ነው። በነገራችን ላይ እዚህ ላይ ፋይል ፓዝ የሚል እና እዚህ ላይ ፋይል ታፕ የሚል ግዴታ መመረጥ አለበት። እዚህ ላይ የሆነ አስተሪክስ ምልክት አለበት። እሱ ማለት ግዴታ ማስገባት እንዳለባችሁ ነው የሚያሳውቃችሁ ማለት ነው። ስለዚህ እዚህ ላይ መምረጥ አለባችሁ ማለት ነው። ኦኬ እንደዚህ ካደረጋችሁ በኋላ እንግዲህ ያው አፕሎድ እንዴት እንደምናደርግ ይህንን ይመስላል ማለት ነው። አሁን ዋናው እኔ በተለይ እዚህ ጋ እንትና ላይ ማን ነበረ የሁለታችሁ ጥያቄ እስካሁን ድረስ አልተመለሰላችሁም፣ ገና ነው። አሁንም የባንክ ቤት ተላላኪ የሚለው ላይ እንዴት ነው የሚለው ላይ አሁንም ገና አልደረስኩበትም፣ የእናንተ እስካሁን አልደረስኩበትም። ስለዚህ ይህንን ይመስላል እንግዲህ። ያው እስካሁን ያስገባሁት ይሄ ነው። እንግዲህ እንዴት አፕሎድ እንደምታደርጉ ዶክመንታችሁን ይህንን ይመስላል። ዶክመንታችሁን አፕሎድ ለማድረግ በፒዲኤፍ እና በወርድ መሆን አለበት።
ነው ዋናው ጥያቄ። ቀደም እንዳልኳችሁ እዚህ ላይ ፕሪፌረር ሎኬሽን ኦፍ ወርክ የሚለው ላይ ቀደም እንዳልኳችሁ ሰርች አድርጋችሁ ካስገባችሁ አያስቸግራችሁም። ሌላ ምንም ነገር ችግር የለውም። ፐርሰናል ኢንፎርሜሽናችንን እንግዲህ በዚህ መንገድ ጨርሰናል። አሁን ሴቭ ማድረግ አለብን። ሴቭ ማድረጋችሁ እንዳትረሱ፣ ሴቭ ማድረግ ግዴታ ነው። አሁን ፐርሰናል ኢንፎርሜሽን ጨርሰናል ማለት ነው። ይኸው ይህን ይመስላል። ደግሜ ሴቭ ላድርገው እስኪ። አሁን ሴቭ አድርጌዋለሁ። ይኸው አካውንት አዝቢን አፕዴት ብሎኛል። ስለዚህ አሁን ወዴት እንሄዳለን? ኳሊፊኬሽን ኤንድ ስኪል የሚለው ላይ እንሄዳለን። ስለዚህ ዋናው ወሳኙ ይሄ ነው። ደግሞ ዋናው እሺ፣ የስራ ልምድ ካላችሁ እዚ ላይ ዲቴል ኢምፕሎየር የሚላለ እዚ ላይ ማስገባት ትችላላችሁ። ይህንን እንግዲህ ባለፈው ማሳይቻለሁኝ። በዋናነት እዚ ላይ ነው አዲሽናል ኳሊፊኬሽን የሚላለ እዚ ላይ ማለት ነው። ወይም በእንትን ላሳያችሁ። ኦኬ፣ እዚ ላይ በቀይ ያከበሁበት ማለት ነው እንደዚህ ውስጥ። ስለዚህ እነዚህን ቆይ እኔ ላጥፋቸውና ለእናንተ ግልጽ እንዲሆንላችሁ ይህንንም ላጥፈው። አሁን ቅድም የተጠየቁ ጥያቄ ማን ነበር? ኢትዮቴክ ኮሌጅ እና ሌሎቻችሁ። የአንተ ጥያቄ እዚህ ጋር ነው የሚመለስልህ። በአስረኛ ክፍል እንዴት አፕላይ ማድረግ እንደምችል ላሳይ፣ ወይም ሌሎቻችሁ በስምንተኛ ክፍል ማድረግ ትችላላችሁ። ስለዚህ እዚህ ላይ ይችን ክሊክ ታደርጓታላችሁ። ካታጎሪ የሚላለ ካታጎሪ የሚለው ላይ እዚህ ላይ ይሄን ክሊክ ስታደርጉት አማራጮች አሉ። እዚህ ላይ አማራጭ አለ። ለምሳሌ ሰከንዳሪ ኢዱኬሽን የሚላለ ሰከንዳሪ ኢዱኬሽን የሚላለ። አሁን እዚህ ላይ ብናየው ይኸው ሰከንዳሪ ስምንተኛ ክፍል መጣልህ፣ አስረኛ ክፍል፣ ዘጠነኛ ክፍል፣ ስድስተኛ ክፍል። አያችሁት አይደለ? ግን እዚህ ጋር የመረጥኩት ለምሳሌ ፖስት ግራጁዌት የሚለውን ልመረጠው እስኪ። አሁን እዚህ ላይ አስረኛ ክፍል አይመጣልም። ይኸው አስረኛ ክፍል እንዴት ይመጣላል? ስለዚህ እዚህ ላይ ነው እናንተ አሁን የምትሸወዱበት። አየሁ አይደለ? እዚህ ላይ እንዴት ማስገባት እንደምትችል። ስለዚህ አስረኛ ክፍል ኢትዮ ቴክ ኮሌጅ እዚህ ጋር ይሁን። በአስረኛ ክፍል አፕላይ ለማድረግ የትኛውን ነው የምትመርጥ? እዚህ ላይ ካታጎሪ የሚለው ላይ የትኛውን ትመርጣለህ? ሰከንዳሪ ኢዱኬሽን የሚለውን ትመርጣለህ። ሰከንዳሪ ኢዱኬሽን የሚለውን ከመረጥክ በኋላ ከዚህ ላይ ኳሊፊኬሽን ታይፕ የምትላለች ኳሊፊኬሽን ታይፕ የምትለዋ ላይ ሄድና ይችን ክሊክ ታደርጋለህ። አስረኛ ክፍል ከሆንክ በአስረኛ ክፍል አፕላይ ማድረግ ትችላለህ። ግን እንደዚህ ማድረግ የምትችለው ማስታወቂያው ላይ በአስረኛ ክፍል የሚጠይቅ ወጥቷል ወይ ነው ዋናው ጥያቄ። እንደዚያ ከወጣ አሁን በማሳይህ ነው አፕላይ ማድረግ የምትችለው። ያው አስረኛ ክፍል የሚለውን ትመርጣለህ። ስምንተኛ ክፍልም እዚህ ላይ ስድስተኛ ክፍልም በስድስተኛ ክፍል ከተጠየቀ በስድስተኛ ክፍል ማስገባት ይችላል። በ11ኛ ክፍል ማስገባት ይቻላል። በ9ኛ ክፍል ማስገባት ይቻላል። ስለዚህ ኢትዮቴክ 10ኛ ክፍል የሚለውን ትመርጥና ከዛ እዚህ ላይ ይህንን ላጥፋው፣ በኋላ መለስበታለሁ፣ አይመለከተም አሁን። ስለዚህ 10ኛ ክፍል ከወድክ እዚህ ላይ ግሬድ ሌቭል የሚለውን አለ 10ኛ ትጽፋለ ማለት ነው። ኦኬ፣ እንደዚህ ብለህ ትጽፍና እዛ ከመቼ እስከ መቼ የሚለውን ይሄንን ታስገባለህ። እንደዚህ ታስገባለህ። እንደዚህ ካስገባ በኋላ ሌሎቻችሁ በስምንት ከሆነ በስምንት ቅድም እንዳሳየኋችሁ እዚህ ላይ ስምንተኛ ክፍልን ከመረጥ ስምንተኛ ክፍል ቢሆን ለምሳሌ ስምንትን መርጣለሁ። እዚህ ላይ አሁንም ስምንተኛ ብዬ አስገባለሁ ማለት ነው። ስለዚህ እንደዚህ ካስገባ በኋላ ኢትዮቴክ ማለት ነው፣ ወይም ሌሎቻችሁ እንደዚህ ካደረጋችሁ በኋላ አሁን እዚህ ላይ ጥንቃቄ ማድረግ ያለባችሁ ላይ እዚህ ላይ በደንብ ጥንቃቄ ማድረግ አለባችሁ። እንደዚህ ካደረጋችሁ በኋላ እዚች ላይ አዲሽናል ኳሊፊኬሽን ዲቴል ብታለች እሷን ክሊክ እንላታለን። ይችን ይሄን ክሊክ ስናደርገው ይመጣልናል። አሁን እዚህ ላይ እንደዚህ
ይሄንን ላጥፋውና እዚህ ላይ ሰርች አድርጋችሁ ቅድም እንደነገርኳችሁ ዳታ ቤዙ ላይ እዚህ ላይ የራሳችሁ ዳታ ቤዝ ላይ ካልመረጣችሁለት እንትን አይላችሁም። መጨረሻ ላይም አፕላይ ስታደርጉት ቅድም የሆነ ልጅ ጠይቆኛል፣ ሁሉን ነገር ጨርሼ ግን መጨረሻ ላይ ብሎኛል፣ ይኸው እረ ወንድሜ ሁሉም ፕሮሰስ ጨርሼ አፕላይ ማድረግ ላይ እምቢ አለኝ ያለ። ስለዚህ የእሱ ችግር አሁን የት ላይ መሰላችሁ? እዚህ ጋር ነው ወይ እዚህ ላይ ነው ወይ ቅድም ያሳያው ይችላል። ሎኬሽኑ ላይ ሲመርጥ በራሱ ጽፎታል ወይም ደግሞ እዚህ ላይ በራሱ ጽፎ አስገብቶታል ማለት ነው። ስለዚህ እዚህ ላይ ሰርች አድርጋችሁ ለምሳሌ አሁን ኢትዮቴክ ላይ አስረኛ ነው ብዬ እንትን ያለው። ስለዚህ እንደዛ አድርገን ሰርች ማድረግ ይኸው ሎድ ያደርጋል። አያችሁት አይደለ? ይኸው ዳታ ቤዙ ላይ አለ። ስለዚህ እንደዛ አድርገህ ከዳታ ቤዙ ላይ ካልመረከው ኢትዮቴክ ወይም ሌሎቻቸው ከዚህ ዳታ ቤዙ ላይ ካላስገባለት መጨረሻ ላይ አፕላይ ፕሮሰሱ ጨርሰህ ስትሄድ አፕላይ ስታደርግ እሺ አይልም፣ ኤረር ይልብሃል፣ ይመልሳል። የሌሎቻችሁም ጥያቄ ማለት ነው። ስለዚህ ኢትዮቴክ መልሸላለሁ ብዬ አስባለሁ። ስለዚህ ይችን አስረኛ ክፍል ብትለዋን ትመርጣለህ ማለት ነው። ለምሳሌ በስምንተኛ ክፍልስ ቢሆንስ ካላችሁኝ፣ ስምንተኛ ብለን እንደዚህ ጽፈን ይኸው ሎድ ያደርጋል ራሱ ዳታቤዙ ላይ የራሱ ላይ ዳታቤዛቸው ላይ ስላለ ሎድ አድርጎ ያመጣዋል ማለት ነው። ይኸውላችሁ የስምንተኛ ክፍል አሁን አመጣልኝ ማለት ነው። ይኸው እዚህ ላይ የስምንተኛ ክፍል እንዲያርየ መርጨ እንደዛ አድርጌ ይችን ክሊክ ይኸው ኪዊክ ሰሌክ የምትለዋል ክሊክ ስታደርጓት ያስገባላችኋል ማለት ነው። ስለዚህ አሁን እኔ ለእናንተ ለማሳየት ስለሆነ አያስፈልገኝም። በዚህ መንገድ ነው ስምንተኛ ክፍልም አስረኛ ክፍልም ማስገባት የምትችሉት። ስለዚህ ይህንን ላጥፋውና እሺ፣ ስለዚህ ይሄንን ይመስላል። በስምንተኛ ክፍል እንዴት አፕላይ ማድረግ እንደሚቻል ይሄው እዚህ ጋር በአስረኛ በ11ኛ ከስድስተኛ ክፍል ጀምሮ አፕላይ ማድረግ እንደሚቻል አሳይቻቸዋለሁ። ግን በዋናነት እዚህ ላይ አሁንም ደግሜ ልንገራችሁ፣ ምክንያቱም ይሄ ለሁሉም ጥያቄ ስለሆነ እኔም ብዙ ጊዜ ያስቸገረኝ ስለሆነ እዚህ ጋር ካታጎሪው ላይ የምትመርጡትና እዚህ ላይ የምታስገቡት ኳሊፊኬሽን ታይፕ የሚለው ላይ የምታስገቡት ግዴታ ተመሳሳይ መሆን አለበት ማለት ነው። ለምሳሌ አሁን እዚህ ጋር ይህን ላጥፈውና ባችለርስ ዲግሪ ብዬ ልምረጥለት። ባችለርስ ዲግሪ ብዬ ስመርጥለት ይህንን አጠፋው። አያችሁት አይደለ? ስለዚህ እዚህ ላይ አሁን አስረኛ ክፍልን ልፈልግ ብል አላገኘውም። ስለዚህ ዋና ወሳኙ የምትመርጡለት አስረኛ ክፍል ወይም ዘጠነኛ ክፍልን ለማግኘት እዚህ ላይ የምትመርጡለት ወሳኝ ነው ማለት ነው። ለምሳሌ እዚህ ጋር ሰከንዳሪ ብዬ መርጬ እዚህ ላይ ቢኤ ዲግሪ ልምረጥ ብል አይመጣልኝም። አያችሁት አይደለ? ይህንን ነው ማየት ያለባችሁ ማለት ነው። እንደዚህን በደንብ ጥንቃቄ ማድረግ አለባችሁ። ይህንን ይመስላል ማለት ነው። ዋናው ጥያቄ እዚህ ላይ ነው። ስለዚህ እዚህ ጋር አሁን በዋናነት ወደ ዛሬው እንሂድና ዛሬ ኤና ቢ አፕላይ ማድረግ ብትችሉት ዛሬ ነው። ስለዚህ እዚህ ላይ ለምሳሌ ቢኤ ዲግሪ ባችለርስ ዲግሪ የሚለውን ልምረጥለት። ኢትዮቴክ መልሸላለሁ ብዬ አስባለሁ። በዚህ መንገድ ነው ማስገባት ያለባችሁ። ሌሎቻችሁ መጨረሻ ላይ ፕሮሰሱን ጨርሳችሁ ኤረር የሚላችሁ እዚህ ላይ ነው። ኤረሩን ማስተካከል የምችሉት እዚህ ጋር ነው ማለት ነው። ለምሳሌ ይኸውላችሁ እዚህ ጋር የሚጠይቀው እንደሱ የሚጠይቁት ቢኤ ዲግሪ ነው። ግን በዲፕሎማ አፕላይ ለማድረግ ብትፈልጉ አይቀበላችሁ። ምክንያቱም ዳታቤዛቸው ሲያዘጋጁት ራሱ በባችለር ከሆነ ባችለር እንዲቀበል ነው፣ በዲፕሎማ ከሆነ ዲፕሎማ እንዲቀበል አድርገው ነው የሰሩት። እንዲሁም በአስረኛ ክፍል ያወጡት ከሆነ በአስረኛ ክፍል እንዲቀበል አድርገው ነው ትንያሉ። ስለዚህ እዚህ ላይ ቢኤ ዲግሪ እየጠየቀ በባችለርስ ብታስገቡት መጨረሻ ላይ ፕሮሰሱ ጨርሳችሁ አፕላይ ስታደረጉት እንትን ያላችሁ አይቀበላችሁ ማለት ነው። ስለዚህ በተጠየቀው እነሱን በጠየቁት ላይ ነው ማስገባት ያለባቸው። እዚህ ላይ እንደምታዩት ለምሳሌ እዚህ ላይ ቢኤ ዲግሪ ነው የሚጠይቀው፣ በኢኮኖሚክስ፣ በማኔጅመንት፣ በአካውንቲንግ ነው የሚጠይቀው። ስለዚህ ለምሳሌ ነው
ቢኤዲግሪ አስገብቻለሁ። ያስገባሁትም ዶክመንቴም ቅድም እንዳያችሁት የቢኤዲግሪ ነው። ስለዚህ ቢኤዲግሪን መረጥኩ። እዛ ኳሊፊኬሽን ታይፕ የምትለዋል እዚህ ላይ ቢኤ የምትለዋል መረጥኩ ማለት ነው። እዚህ ጋር አያችሁ፣ ከዚህ ጋር ደግሞ ዋናው ጥያቄ ማለት ነው ግሬድ ሌቭል። ግሬድ ሌቭል ማለት ለምሳሌ ነጥባችሁን ነው ማለት ነው፣ ሲጂፒኤ የሚባለውን ማለት ነው። እሱን ማስገባት አለባችሁ። 2.5 ከሆነ 3.4 እያለ የሚቀጥለውን እሱ ላይ ይሄን ካላስገባችሁለት መጨረሻ ላይ የሚመልሰው በዚህ ምክንያት ነው። አንደኛው ጥያቄ የእንተና ጥያቄ ማን ነበር እዚህ ላይ ይሄ ማለት ነው። በቃ የሚለው እዚህ ጋር ፕሮሰሱ ጨርሼ እምቢ አለኝ የሚለው ያንተ ጥያቄ የሚመለስ ለዚህ ላይ ነው። አየዋል። ይህን ሁሉ ሂደህ ይችን አላስገባም ማለት ነው። ይህንን ነጥብን ማስገባት አለብህ ማለት ነው። 2 የሚለውን 3 ምናምን የሚለውን እሱን ማስገባት አለ። ስለዚህ እዛ ላይ የምታስገቡት ይኸውላቸው፣ እዚህ ጋር የእናንተ እንትናቸው ላይ ቶታል ሲጂፒኤ የሚል አለ አይደለም? እሱን ሲጂፒኤውን ታስገባላችሁ ማለት ነው። የት ላይ ነው የምታስገቡት? እዚህ ጋር የራሳችሁን ሲጂፒ ይችን ግዴታ ማስገባት አለባችሁ። ይህን ካላስገባችሁ አሁን አይቀበላችሁም። ጥንቃቄ አድርጉበት፣ አደራ አደራ። እዚህ ላይ በደንብ ጥንቃቄ ማድረግ ያለባችሁ እዚህ ላይ ነው፣ እና ቅድም ያሳየዋችሁ ማለት ነው ለእናንተ ግልጽ እንዲሆንላችሁ ብዬ ነው። ስለዚህ ይህን ካስተካከላችሁት ምንም አይቀበላችሁ ምክንያት የለም። ይሄ እንትኑ አፕላይ ለማድረግ ራሱ አንድ ፈተና ነው። በጣም ከበድ ይላል። በተለይ ንግድ ባንክ ላይ እንትን አፕላይ ለማድረግ ትንሽ ከበድ ይላል። ስለዚህ ከዚህ ላይ የተመረቃችሁበት ዴት ኦፍ ሪሲቭድ ይላል። እኔ አፕሪል ነው 2020። እሺ፣ አሁን ደግሞ ቅድም እንዳሳየኋችሁ እንደን ከጨረስን በኋላ ምንድን ነው የምናደርገው? እዚህ ላይ አዲሽናል ኳሊፊኬሽን ዲቴል ይላል። አዲሽናል ኳሊፊኬሽን ዲቴል ምትል እዚህ ላይ ምልክቷ አያችሁ ታዲያ? ይችን ሆቨር ስታርጓት እቺ ማውዝ ምልክቷ ትታያችኋለች። ስለዚህ እሷን ክሊክ እናደርጋለን ማለት ነው። እዚህ ላይ ካልመረጣችሁለት እሱ እንትን አይላችሁም። ስለዚህ እዚህ ላይ ለምሳሌ እኔ አካውንቲንግ ነው አካውንቲንግ ይኸውላችሁ ራሱ ያመጣላችኋል። ከዚህ ላይ ጽፋችሁ ብታችሁ ካላስገባችሁለት ራሳችሁ ጽፈን እናስገባለን ካላችሁ በፍጹም እሺ አይላችሁም። መጨረሻ ላይ ፕሮሰሱን ጨርሳችሁ ቅድም የጠየቀኝ ወንድሜ ማለት ነው፣ የአንተ ችግር እዚህ ጋር ነው። አሁን ካሳየው ላይ ደጋግሜ ደግሜ ደጋግሜ ማሳያችሁ ለዚያ ነው እንዳይላችሁ እንዳያስቸግራችሁ ነው። ስለዚህ እዚህ ላይ ሰርች አድርጋችሁ ይኸው እዚህ ጋር ማኔጅመንት ብላችሁ መፈለግ ትችላላችሁ። እኔ ለምሳሌ አካውንት ስለሆነኝ አካውንቲንግ የሚለውን ነው ጽፌ ገና ሳልጨርሰው ነው ያመጣልኝ ካያችሁት። ስለዚህ ይህን ክሊክ አደርጋለሁ ማለት ነው። እንደዚህ ካረኩ በኋላ ምን አደርጋለሁ? እዚህ ላይ ኦኬ የምትል በተን አለች። ይችን ኦኬ የምትለዋን አስገባለሁ ማለት ነው። ይኸው አሁን አስገብቻለሁ፣ ግን እዚህ ላይ አያሳያችሁም። ግን በውስጥ አዋቂነት ገብቷል። እንደዚህ አሁን ባሳየዋችሁ ፕሮሰስ ካደረጋችሁት ገብቷል። ምንም አትጨናነቁ። ለምሳሌ እዚህ ላይ አላሳየኝም ብላችሁ ልትጨነቅ ትችላላችሁ። ግን አሁን ባሳየዋችሁ መንገድ ካደረጋችሁት በራሱ ስላስገባላችሁ አትጨናነቁ በቃ። ስለዚህ እንደዚህ ካደረጋችሁ በኋላ መጨረሻ ላይ ሴቭ የምትለው ነው። እዚህ ላይ አሁን ስለሚላችሁ ልድገምላችሁ፣ ስለሚያስቸግራችሁ ብዙ ሰው የሚቸገርበት እኔ 100% እርግጠኛ ስለሆኑ ነው ያስቸግራቸዋል በእርግጠኝነት። ስለዚህ አንደኛው እዚህ ላይ የምትመርጡት ወሳኝነት አለው። ለምሳሌ ባችለር ከሆነ ባችለር ብዬ እዚህ ላይ ባችለር መርጬ እዚህ ላይ ይመጣልኛል። እንደዚህ ክሊክ ሳረገው አያችሁት አይደለ? ያመጣልኛል። ስለዚህ ዲፕሎማ ከሆናችሁ በዲፕሎማ። አሁን ግን በዲግሪ ብቻ ነው እዚህ ላይ አፕላይ ማድረግ የምትችሉት። ግን ሌላ ይኑር አይኑር አላውቅም። ስለዚህ ዌብሳይቱ ላይ ገብታችሁ ማየት ትችላላችሁ። ስለዚህ አሁን ከረንት ላይ የወጣው በቢኤ ዲግሪ ነው ማለት ነው። እዚህ ጋር የምታዩት ቢኤ ዲግሪ ነው ያወጡት ማለት ነው። ባንክ ትሬኒ ያወጡት የሚጠይቁት ዝቅተኛው ቢኤ ዲግሪ ነው ማለት ነው። ስለዚህ ይኸው እዚህ ጋር በዚህ መንገድ መረጥን ማለት ነው። እንደዚህ ካደረጋችሁ በኋላ ሴቭ የምትለዋን እንዳትረሱ። ሴቭ ብለን
ጨረስን ማለት ነው። እንደዚህ ሴቭ ካረግን በኋላ ስለዚህ ፕሪፈረንስ የሚለውን ተው፣ ችግር የለውም። ሁለቱም ፐርሰናል ኢንፎርሜሽን እና ኳሊፊኬሽን ኤንድ ስኪል የሚለውን ካስገባችሁ በኋላ ይሄ በቂ ነው ማለት ነው። እንደዚህ ካረጋየው እዚህ ጋር ዮር አካውንት ሀዝ ቢን አፕዴትድ ብሎኛል፣ ኮንፌሽን ልኮልኛል። እሺ አሁንም ገና እናልጨረስንም። ገና አሁን ኢንፎርሜሽናችንን ኳሊፊኬሽናችንን አስገባን እንጂ አፕላይ እስካሁን ድረስ የሚገርማችሁ ነገር አላደረግንም። እንዳትሸወኑ፣ እስካሁን አላደረግንም። ስለዚህ አፕላይ ለማድረግ አሁን ምንድን ነው ማድረግ አለብን ነው። አፕላይ ለማድረግ እዚህ ጋር ጆፕ የምትላለች ይህንን ካስገባን ከጨረስን በኋላ እንሄዳለን ማለት ነው። ምንድን ነው ፊሜል እና ሜል የሚል አለ። እሱ ላይ ያሳየናል። አሁን አሳያቸዋለሁ። እሱን አላስገባንም። ፐርሰናል ኢንፎርሜሽን ላይ ሜል ነው ፊሜል ነው የሚለው ላይ አላስገባንም። አሁን ስንደርስበት ታዩታላችሁ። ስለዚህ ይሄንን ሁሉን ነገር ከጨረስን በኋላ መጨረሳችሁን ቸክ ካረጋችሁ በኋላ በትክክል ካስገባችሁ በኋላ ሴቭ አደረጋችሁ። ከዛ በመቀጠል ወደ አፕላይ ነው የምንሄደው። አፕላይ ለማድረግ ነው እንግዲህ ካሁን በኋላ የምንሄደው፣ አፕላይ ልናደርግ ነው ቀጥታ ማለት ነው። ሁሉ ጨርሰናል። እሺ ይኸው እንደዚህ መጣለን። ስለዚህ እንደዚህ ይመጣላችኋል። እዚህ ላይ አፕላይ የምታደርጉበት ሲቲ ሎኬሽን ያለ እዚህ ላይ ኢት ይላል፣ አጣዬ ኢት ይላል። የተለያዩ ከተሞች አሉ እዚህ ላይ። ስለዚህ እዚህ ላይ ትመርጣላችሁ እናንተ ያላችሁበትን። ለምሳሌ ይህን ልምረጥለት። እሺ ስለዚህ ይህን መረጥኩኝ። ከዛ ጆፕ አፕሊኬሽን ፎር ይላል፣ ይችን ክሊክ እናደርጋት። እሺ ይችን ክሊክ እናደርጋለን ማለት ነው። ያው በቀይ ማከብበት እንዳያወዛግባቸው በሚል ነው። እሺ ክሊክ አደረጉ። እዚህ ጋር ኬቦርድ የሚላለ እዚህ ላይ መጻፍ የምችላላችሁ፣ ግን እዚህ ላይ ይህንን ምረጥና እስኪ ጎን በለው። እዚህ ላይ ቅድም ጆፕ አፕሊኬሽን ያልኳችሁ ሳይሆን እዚህ ላይ መርጣችሁ ጎ ምትለዋል ነው መንካት ያለባችሁ። ጎ ምትለዋል ንኳት። ጆፕ አፕሊኬሽን ፎር አፕላይድ የሚለውን አፕላይ ያደረጋችሁ ስንም ያሳያችሁ። ስለዚህች ላይ እናንተን ያላችሁበትን የከተማችሁን ሎኬሽን መርጣችሁ ጎ ማለት ነው። እዚህ ጋር የምትፈልጉትን ስለዚህ እዚህ ላይ ጎ የሚለውን ነካሁትኝ፣ ይህንን መረጥኩለት። ከዛ በመቀጠል ይኸው ሊስት ያመጣላችኋል። አየሁት፣ አምቦ ዲስትሪክት ባንክ፣ ትሬድ ይላል ዲላ ዲስትሪክት ባንክ፣ ወልዲያ ዲስትሪክት ባንክ፣ ሮቢ ዲስትሪክት ባንክ። ዲስትሪክቶችን ነው እዚህ ላይ የሚያመጣላችሁ ማለት ነው። ይህን መርጣችሁ እንዳላችሁት ቅድም ያወዛገኳቸው የመሰመሰል እዚህ ጋር ጆፕ አፕሊኬሽን አፕላየር ሳይሆን እዚህ ላይ ጆፕ የሚለው እንደነካችሁት ይሄ ይመጣላችኋል። ከዛ ከዚህ ውስጥ ሲቲ ሎኬሽን የሚለውን ስትመርጡለት መረጣችሁና እዛ ጎ ስትሉት ይሄ ይመጣላችኋል። እዚህ ላይም ጥንቃቄ ማድረግ አለባችሁ። ከዛስ ከዚህ ውስጥ ለምሳሌ እኔ ቅድም የመረጥኩት አዲስ አበባ የሚል የለም፣ የት ላገኝ? እሺ ምን እናደርጋለን? ኔክስት የሚላለ ይኸው እዚህ ጋር ኔክስት፣ እዚህ ላይ ኔክስት የምትለዋል ክሊክ ታደርጋላችሁ ማለት ነው። ከዚህ ውስጥ ከሌለ ኔክስት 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 እያላችሁ ከአንድ እስከ አስር ድረስ ስላለ እሱን ኔክስት እያደረጋችሁ የምትፈልጉትን መስራት የምትፈልጉበትን ቦታ እዚህ ላይ ዳታ ቤዙ ላይ መምረጥ አለባችሁ። ቅድም እንዳሳየኋችሁ እዚህ ላይ ዳታ ቤዙ ላይ ካልመረጣችሁለት አያስገባችሁም። መጨረሻ ላይ ፕሮሰሱን ጨርሳችሁ ስትሄዱ አያስገባችሁም ማለት ነው። ይኸው አሁን አመጣለኝ፣ ግን እንትኑ ኮኔክሽን በጣም ስለሚፈልግ ይዘገያል።
ስለዚህ ትዕግስት ያስፈልጋቸዋል ማለት ነው። አሁን ኮልፌ ዲስትሪክት ሚላለ የካ ዲስትሪክት አዲስ አበባን ስላመጣልኝ ቦሌ ዲስትሪክት ሚላለ እዚህም ካልፈለኩኝ ለምሳሌ ይኸው ኔክስት ብዬ ማየት እችላለሁ ማለት ነው። ስለዚህ ከዚህ ውስጥ እኔ ለምሳሌ ከአዲስ አበባ ውስጥ ሶስት ናቸው፣ ኮልፌ ዲስትሪክት እና የካ ዲስትሪክት ቦሌ። ስለዚህ ኮልፌ የምትለውን ክሊክ ላድርግና እሺ፣ ከዛ ይሄንንም ዳብል ክሊክ ማድረግ ትችላላችሁ። ይኸው ያመጣላችኋል። እንደዚህ ታደረጉት አለዛ እዚች ላይ አፕላይ ነው የምትላለች። እዚች ላይ ክሊክ ካረጋችሁ በኋላ ይችን አፕላይ ነው የምትለዋን እንነካለን ማለት ነው። ስለዚህ ያችን አፕላይ ስንላት ይሄ ይመጣልናል ማለት ነው። ኢንፎርሜሽን በሙሉ ያስገባ ነው ኢንፎርሜሽን መጣልን ማለት ነው። እዚጋ እንደምታዩት እዚ ላይ ማስተካከል ትችላላችሁ የተሳሳታችሁት ካለ ይኸው ይሄን ይመስላል ማለት ነው። ከዛ በመቀጠል ምንድን ነው ምለው ኔክስት ነው ምለው ኔክስት ምትላለች። ኔክስት እንላለን። ኔክስት ይሄንን ቼክ ካረጋችሁ በኋላ ትክክል መሆኑን ቼክ ካረጋችሁ በኋላ ኔክስት ምትለዋን መንካት ማለት ነው። ሌላኛው እዚህ ጋር ተመልሼ ማሳያችሁ ነገር እዚህ ላይ ካታጎሪ እዚህ ላይ ዝቅ ብላችሁ ታዩት። እንደገና ተመልሼ ላሳያችሁና እዚህ ላይ ሃየር ኤዱኬሽን መርጠን 10 ፕላስ 1 እና 10 ፕላስ ቱ የሚል ነገር አለ። በእነሱ አፕላይ ማድረግ የምትፈልጉ ሰዎች ካላችሁ እንደዚህም መርጣችሁ ካታጎሪ ላይ አፕላይ ማድረግ ትችላላችሁ ማለት ነው። ሃየር ኤዱኬሽን የሚለውን መርጣችሁ 10 ፕላስ 1 እና 10 ፕላስ 2 የሚለውን በዛ አፕላይ ማድረግ የምትፈልጉ በ12ኛ ክፍል አፕላይ ማድረግ የምትፈልጉ ይህንን ነው የምትመርጡለት ማለት ነው። ሃየር ኤዱኬሽን የሚለውን ማለት ነው። እያንዳንዱን እየገባችሁ ስታዩት አሁን ለምሳሌ ሰርቲፊኬት የሚለውን በመርጣው እዚ ላይ ሌቭል ስሪ የሚላለ እዚ ላይ እንደምታዩ ታያችሁት አይደለ? የተለያዩ ካታጎሪዎች አሉ። እዚ ላይ ዲፕሎማ በመርጥለት እዚህ ላይ ምን እንደሚያመጣልኝ ይኸው። እሺ፣ ሌላኛው ፖስት ግራጁዌት የሚላለ ለምሳሌ ብመርጥለት ይኸው እንደምታዩት ኤምኤስሲ ኤምኤ ፖስት ግራጁዌት ዲፕሎማ ኤምቢኤ ማስተርስ ኦፍ ኮመርስ ኤምቢኤ ማስተር ኦፍ አርት ኤንድ ሊደርሽፕ እንደዚህ እንደዚህ ምርጫዎች አሉ ማለት ነው። እዚ ላይ ጥንቃቄ ስለማድረግ ስላለባችሁ ነው። ኦኬ፣ እንደዚህ አድርጋችሁ ቼክ ማድረግ ትችላላችሁ። እዚ ላይ ኔክስ ከማለታችሁ በፊት እዚ ላይ ማስተካከል ስለምትችሉ ይህን በሙሉ ካያችሁት በኋላ ኔክስት አድርጋችሁ መጨረስ ትችላላችሁ ማለት ነው። ስለዚህ እነዚህን በሙሉ አስተካክላችሁ ኔክስት ብላችሁ ፊኒሽ ማድረግ ትችላላችሁ ማለት ነው። እንግዲህ ቪዲዮ ትንሽ ረዘም ብሏል፣ በጣም ረዘም ብሏል። አንድ እዚህ ጋር እንደምታዩት ይህንን ይመስላል ጋይስ። ለምሳሌ እዚህ ጋር እንደምታዩት የረር ያለኝ እዚህ ጋር ዩ አር ኦልሬዲ አፕላይድ ፎር ዚስ ሮል ባለፈው ላይ አፕላይ ስላረኩ ነው ይህን ኤረር ያመጣብኝ፣ ኦልሬዲ አፕላይ አድርጋል እያለኝ ነው። ስለዚህ እናንተ ይህንን አይላችሁ ማለት ነው። እኔ ባለፈው እንደ ቅድም እንደነገርኳችሁ መጀመሪያ ያወጡት ላይ ሰኔ ላይ ምናምን ያወጡት ላይ አፕላይ አድርጋል፣ አሁን ስደግመው አፕላይ አድርጋል ዩ ሃቭ ኦልሬዲ አፕላይድ ፎር ዚስ ጆብ እያለኝ ነው ማለት ነው። በዚህ ነው እንግዲህ አካሄዱ ይህንን ይመስላል ማለት ነው። ስለዚህ በዚህ መንገድ አፕላይ ማድረግ ትችላላችሁ ማለት ነው። እኔ እንግዲህ ቅድም ደረጓችሁ ባለፈው አፕላይ አድርጊያለሁ። እዚህ ላይ የሚታያችሁ ከሆነ ቴሌግራም ላይ ላውጣውና ዩስ አፕላይ ትሬን ኢን ቫካንሲ አናውንስ ጁላይ ፕሪቪስ አፕሊኬሽን ዊል ቢ ኮንሲደርድ ዜርፎር ኦን አፕላይ አጌን ፎር ዚስ ቫካንሲ። ባለፈው ላይ አፕላይ ካረጋችሁ አሁን አፕላይ ማድረግ አያስፈልግ ነው የሚል ባጭሩ። ስለዚህ እኔ ለእናንተ ለማሳየት ነው በዋናነት እኔ የመጣሁት። ሲጀመር አስረኛ ክፍሎች ላይ እና ስምንተኛ ክፍል እንዴት አፕላይ ማድረግ እንደምትችሉ ነው እንጂ ቪዲዮ ከዛሬ በፊት ስለለቀቁኝ ያንን ማየት ትችላላችሁ። ስለዚህ በዚህ መንገድ
አፕላይ ማድረግ ትችላላችሁ ማለት ነው። መልካም እድል ይሁንላችሁ እላለሁ። ሳብስክራይብ ያላደረጋችሁ ሳብስክራይብ አድርጉ። ስለተከታተላችሁ አመሰግናለሁ ማለት ነው። ቻው።